ይሄ አዋዜ ጥብስ ነው። ክትፎ እዚህ ጋር አለ። መልኩ በጣም ያምራል። ወቼስ አራት ምግብ ነው ይበላል። ሁለት ስፔሻል ክትፎ ብላል፣ አንድ አዋዜ ጥብስ። ኮቨር የሚያደርገው ይታወቃል። እዚህ ውስጥ ብር ያለ ሰው እና እንዳማረበት አስገብቼ ማለት ነው አስገብቼ። ሰላም ሰላም፣ ዩቲዩብ እንዴት ናችሁ? ሰላማችሁ ብዙ ይበልልኝ። በቀጣይ ብሎግ ደግሞ ተገናኝተናል። ሁሉ አማን ነው? ሁሉ ሰላም ነው? አረ የሚገርመው ነገር አሁን ደግሞ በጣም የሚገርም ነገር ሀፕን ሆኗል። እስኖ እየዘነበ ነው፣ ማሳየት አለብኝ። which is እንደምታዩት ይኸው እስኖ እየዘነበ ነው። ለማንኛውም እንወጣለን። ዛሬ ይዣችሁ መጣሁት ሀበሻ ሬስቶራንት ነው። እስቲ ገብተን ሞክረዋለን። በዴንቨር ከተከፈተ በጣም በቅርብ ጊዜ ነው የተከፈተው። ስለዚህ ምን እንደሚሆን አብረን እናየዋለን። ለማንኛውም አብረን ቆይ። እስኖ አይቻል አቅማን እስኖዋቸው ያበደ ነው። ቀውጢ ነው። ዋው በጣም ነው የሚያምሩ እስኖ። ጋይስ እንዴት ናችሁ? አማን ነው? ድጋሚ ሰላም ልበላችሁ። ሰላማችሁ ብዝት ይበልል። የመጣ ነው ቤት እዚህ ጋር ቴስት ኦፍ ኢትዮጵያ ሬስቶራንት። ዋው እቺ ነገር ላሳያችሁማ። እያያችሁትን እናንተ ግቡ፣ ችግር የለውም። እኔ እኮ እየመጣ ነው፣ ኢንጆይ እያልኩት ነው። እንደምታዩት እስኖ እየዘነበብኝ ነው። ዋው በጣም ወድጄዋለሁ እስኖን። ዋው ዲ ኤክስፒሪየንስ ላድርግበት እንጂ እኮ ሀፕ ነው አያውቅም። በጣም ነው ደስ የሚለው ጋይስ። ፀጉሬ ምናምን ይኸው ነጭ እየሆነ ነው። ለመጀመሪያ ጊዜ ነው አዮ አሜሪካ ሀገር ከመጣሁ እስኖ ሳይ ኤክስፒሪየንስ እያደረኩኝ ያለሁት እና ደስ የሚል ነገር አለው። እንደኛ ሀገር አይቀጠቅጣችሁም። እኔ ተመችቶኛል። በጣም ነው ደስ የሚለው። የሚቀጠቅጥ ምናምን ነገር የለውም። እና እንዴት አድርጌ ባሳያችሁ ደስ ይለኝ ነበረ። ብቻ በኋላ ላይ ጥጥ ይኸው ፀጉሬን ያዩት ይዩት ይዩት ከላይ። ለማንኛውም ሀበሻ ሬስቶራንት እራት ልንበላ ተከስተና ማለት ነው። በዚህ ቪዲዮ የምታገኙት ኢንፎርሜሽን እዚህ ዋጋቸው ስንት እንደሆነ፣ ምግቡን ሬት እናደርገዋለን፣ ምግባቸው ይጣፍጣል አይጣፍጥም እና የሚለው ነገር ሬት አደርግላችኋለሁ። መታችሁ ደግሞ እናንተ ትሞክራታላችሁ ማለት ነው። ወደ ቪዲዮ። ቦታ ሪዘርቬሽን ምናምን ታደርጋለህ እንዴ? ናይስ። አይ አታ በጣም የሚያምረው ወይስ ነው የምትሄዱት? ሬስቶራንት ናችሁ እንዴ? በጣም ነው ቤቱ የሚያምረው። ሰላም ነው። በጣም ነው ቤቱ የሚያምረው ጋይስ። ቤቱ ያበደ ነው። ሪቪው እስቲ እናደርገዋለን። ለማንኛውም ገና ልናዝ ነው፣ ግን በጣም ያምራል ቤቱ። ቤቱ በጣም ነው የሚያምረው ጋይስ፣ ወድጄዋለሁ። ቺዝ ቤት እንደሆነ ብቻ እንሞክረዋለን። ለማንኛውም ገባ ብለን ያለው ነገር ቦታ ምናምን ያዝ። አንተ በጣም ነው የሚያምረው ቤቱ በእናት ሰው ይማል አም ጀስት ዲንግ ሺ። ጤና ይስጥልኝ። ሰላም ነው? ፈርስ ውሃ ሜኑ ይታየኛል እዚህ ጋር ጋይስ። እስቲ ሜኑዋቸውን ለማንኛውም ትንሽ ሪቪው እናደርገዋለን። አስመራ፣ በደሌ፣ ሀራር፣ ጊዮርጊስ እናባለን። እኔ ችግር የለውም። አፈምሽና በጣም አሪፍ ቤት ነው እንዳያችሁት፣ በጣም ደስ ይላል። ውጪዝ የተለያዩ አይነት የአፍሪካ ስዕሎች የኢትዮጵያ ስዕሎች ምናምን ነገር አይቻለሁ። ደስ ይላል። መሶ መሀል መሀል ላይ ምናምን ባህላዊም ነገር አለ፣ ዘመናዊም ነገር ይመስላል። እና ውጪዝ አይ ሆፕ ምግባቸውም አሪፍ እንደሚሆን ተስፋ አለኝ። ሜኒያቸው ደስ ይላል ምናምን። በጣም ጽዳት አለ ቤቱ፣ በጣም በተለይ ጽዳቱን
አንደኛ ብየዋለሁ በጣም ያምራል በእውነት ዴንቨር ስመጡ ሞክሩት እኔ ያው ከኤሌን የመጣሁት ታቃላችሁ ኤሌን እንደዚህ አይነት ቤቶች የለም ይሄ ቤት ይበልጣል which is በዚያ አምኛለሁ ጨራሻ ስማቸው ሰ ብቻ እያወራን ያለ ነው አውራ ሾው ላይ ያሉት ልጆች ነው እና ያው ታቁኛላችሁ አውራሾች ይወላችሁ የልጅ ካወቃችሁት ፕሊስ ፋይንድ ሂም ፋይንድ ሂም ባይ ዘ ዌይ አይ ኮድ ፊል ልጆች ነን ይመቻችሁ ጎልፍ ያጣና ተራ ዊንጌት ጦራይሎች ምናምን አላችሁ ሰዎች ሰብስክራይብ በማድረግ ተባበሩ ግን እዛ ነገሪ ነው ያለው ማክ 299 ነው ጨዋታው ዩቲዩብ የሚያይለም እኛ ሰፈር ኦሮምኛ ነው ኦሮምኛ ነው ሳቂ ተማታ ነው ወሪ ነው ኦዲዮ ነው አንዳደኩኝ እኮ ምን ላይ ነው የሰማው ማለት ነው አንዴት አራ ሰፈር ያለ ነው የሰማው የጻን ያለ ነው ወይኔ በስላሴ ስም ፕሮግራም አይደል ዴ አንዳንዴ ትዝታችን ቤቢስ ሳያችሁ እንደዚህ ሄልፕ ያደርጋሉና ተከታተሉ በሚከተለው ደግሞ የጨፌ ወግ ይችላል በራሱ ዩቲዩብ ጣብቁት ዩቲዩብ ከፍቶ በኔ ዩቲዩብ አለም በራሱ ዩቲዩብ የጨፌ ወግ ብለህ ስራ እኔ የኮልፌ ወግን ይችላል መጣሩ ጨፌ ወግ ጨርሻ ብሮ አትብሪ ምግቡ በጣም ያምራል ሚሊዮን ተረጋግጥ ይሄ አዋዜ ጥብስ ነው ክትፎ እዚህ ጋር አለ ዋው መልኩ በጣም ያምራል ኢትስ ቬሪ ቢዩቲፉል ዶሮ እዚህ ጋር አለ ጀራ ክትፎ አይቤ ዛሬ ምን ይሰራሉ ወደዚህ ጋፋር ውስጥ ተሷል ማሚ እዚህ ጋፋር አታደባልቁ ግን አልደባልቁ በጣም ነው ምግቡ ብዛቱ ደስ ይላል ክትፎ በጣም አሪፍ ነው በጣም ሰጀስት አደርጋለሁ ስፔሻል ክትፏቸውን ቅመሱት አሁን ጥብሳቸውን የምቀምሰው ክትፏቸው በጣም አሪፍ ነው ጥብሳቸውን ልብላ ቆጮ But oh yeah we used to have let me check okay let me check we okay thank you very much all right wow ጥብሱ በጣም ቆንጆ ነው በጣም ምግባቹ ይጣፍጣል እነቱን እንገራችሁ ካልኩኝ ክትፎም ይጣፍጣል ያ ባለፈው ይገርማችኋል የሆነ ሬስቶራንት ገብተን እንጃችሁ አራ አታዙራታችሁ የሆነ ሬስቶራንት ገብተን ቆጮ ስንጠይቅ ምናምን ነገር ትንሽ የዚህ ሀገር ልጆች ነበሩ አስተናጋጆቹ እና ቆጮ አለ ወይ ምናምን ነገር ስትላቸው የሆነች ቆንጆ ልጅ ዘመጣ ና ጁስ ነው ቆንጆ ናት አሉ ቆንጆ ካሳቃችሁ ሳቁ ያመጉ በቃ ያመጉ ገንበላ ማላጁ ያነሱ እንደው ሽን አፒታይዘር ማሚ ወጭባት ዶሮ ወጡ እንደኔ ሙያ አስተስ ተበካላጁ ቅቤ ያንሷን እንጂ በጣም ቆንጆ ነው አያቃጥልም ምን ቅቤ ያንሷል አይደል
እንደኔ ሙያ ነው አላቀም ለማባት ልጆች ቢቀምሱ ደግሞ በጣም አሪፍ ነው ይሻሉ ቀበይና ትንሽ ቆንዶ በርበሬ ቆንዶ ቺስ ያ ሆኔ ሬት ላድርገው ሬት ላድርገው ትንሽ ጠብቁኝ ለማንኛውም ያው ምግቡን እየገለበጠ ነው በቱ ጎ ባክስ which is ሺ ጋይስ አሁን ሂስ ሃው መጥተልና which is አራት ምግብ ነው የበላላ ነው ሁለት ስፔሻል ክትፎ ብላል አንድ አዋዜ ጥብስ አንድ ሮት በልተና 104 ብር ከ11 ሳንቲም መጥቷል ያው ቴክ ኦቨር የሚያደርገው ይታወቃል እዚህ ውስጥ ብር ያለ ሰው ነው እና እንዳማረበት አስገብቼ ማለት ነው አስገብቼ ወዴት እንደማረገው አይውት ያው ሜኑዋ ያ ሜኑን እኔ እሺ ቴንክ ዩ ኬክም አላቸው ዲዘርት እስቲ ለማንኛው ይመጣልናል እና እስቲ ቴንክ ዩ ቨሪ ማች ለክ ይበቃል አንቂያ አይበቃል ፍሬንድ ፍኔል ለምናምን የለውም ሰሙን አይቼ የሚያደርጉት ያው ፎቶ ስላይል ሮያል ሮያል ኦፕራ ምን ሮያል ፓውደር አለ ያ ኮፊ ፓውደር ነገር አለ ካለ ቱ ቢ ሆነስ ኦፍቲስ ለታ ደረቀለ ኦፕራ ደረቀለ ነው ክሬም አይደለም ኢንስትሪል ቻክሬት ነው የምትወደቀው ቻክሬት አይደለም ኦኬ ከዛም ካሮት ነው ካሮት ሜቢ ሶስቱን እንጣላቸውና ሼር አድርጉ ኦኬ ያ ሶስት ቤት ነው ማለት ነው ያ የትኛው ካሮት ኬክ ኦፕራ ጀስት ዲዘርት እና ፋይስ ፕሬስ ኦኬ እሺ እሺ ቴንክ ዩ ቬሪ ማች ብራዘር እሺ How much you giving? 7 Okay, antes Kasser Simenata Bretan Eligent does something anyways Ya, ya don't takut hala chuma andona Anyways Simenata Bretan Ani, magun Indentun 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 Baju eri sinarek Which is kitfum bretanal Irs bretanal Ya, doro manan albella swamala Which is any again ያ ጥብሱም ላያችሁ ነው ለማንኛውም በአጠቃላይ ሶስቱን ፕላስ አድርገን ተደምሮ ካዘዝናቸው መንገድ እኔ ክትፏቸው በጣም ተመችቶኛል ፐርሰናሊ ብቻ ካሰር እኔ 8 ነው የምሰጣቸው 8 ተሰጣቸዋለሁ ቴኩ ደግሞ እንዴት እንደሚሆን እናያለን በተረፈ እናንተ ደግሞ መታችሁ በራሳችሁ ደግሞ የራሳችሁን ሬት ማስቀመጥ ይችላላችሁ ቺዝ ሞክሩት በጣም ደስ ይላል አሬሱን ከታች አስቀምጣላችኋለሁ ዚጋ ኬኩ እየመጣልን ነው ሶስ ኬክ ለማጣው እሺ ኬኮቹን ከሶስቱም አንድ አንድ ቀምሳለሁ ፐርሰናሊ which is dessert ነው ስለዚህ ይሄኛውን ትንሽ ደረቅ ነገር ነው የዎቹን ቅቤ ነገር ይታየኛል ለማንኛውም እንቀምሳለን This one በጣም አሪፍ ነው ለኔ ወድጄዋለሁ 9 10 ቻዶ በራሴ I want to try this one ያኛውን ጨርሶታል I think carrot cake ነው ትንሽ እንትን ያለኝ ይሄኛው ደግሞ ኬክ እንደምታዩት እስቲ ጨርሶታል እነሱ ባንዴ ነው ጨርሶት ይመረ ነው ራሱ ዋው This is 10 out of 10. Yeah. 10 out of 10. ጨርሰውታል እንጂ ባሳያችሁ ደስ ይለኛል ጨርሰውታል። ምንም እንዳላነሳሁት ይሄ በጣም ይጣፍጣው። ኮፊ ቴስት አለው። This one 10. አንደኛው ሪኳይርስ ፈርስት ነው። ኮፊ ስለሞድ ነው መሰለኝ አይ ዶንት ኖ ኮፊ ቴስት አለው። ያ ያኛው ማለት አንተ ነው ታዲያ። ኦኬ ቴንክ ዩ ቬሪ ማች ኮጂ ያ እና በጣም ቆንጆ ነው ሞክሩት። ይሄም በጣም አሪፍ ነው። waiting so guys ለዛሬ ጅላችሁ መጥቶ ቪዲዮ ይመስል ነበር በቀጣይ ቪዲዮስ ግን ጋር ስፒስ ዴንቨሮች ይመቻችሁ መልካም ቆይታ መኪናችን ስኖ ነው የጠበቀን ወይኔ ወይኔ